아단의 차베비 무라토 모가스 반자 무라토 트라타르 아바 무라토 트라토르 ክቡር ጠቅላይ ሚኒስትር፣ ዛሬ ለምስጋና ለተገናኘንበት የኮሪደር ልማት የመጀመሪያ ምዕራፍ ስኬታማ ስራ የእርስዎ ውጥን ጊዜ ሳይወስድ መሬት እንዲወርድ በማድረገው ለአፍታም እይታውን ሳያዞሩ ቀን በፀሐይ ሌት በጨረቃ በመትጋቶ አይዟችሁ በማለቶ የሚታረመው በፍጥነት መስመር እንዲይዝ በማድረግ ለኮሪደር ልማት ለህዝቡም እንደዚሁ የሚታዩበት ስለገለጡ ከቃላትና ከስሜት በላይ ምስጋና እንሰጥዎታለን። እጅግ እናመሰግናለን። በጣም እናመሰግናለን። በዚህ ታላቅ የምስጋና ቀን ጥሪያችን አክብራችሁ ተገኛችሁ ኢትዮጵያን በሙሉ እንኳን ደስ ያላችሁ እንኳን ደስ ያለን። የኮሪደር ልማት በአዲስ አበባ የጀመርነው በቅርብ ጊዜ ቢሆንም ሁላችሁም እንደምታስታውሱት ከቢሮአችን ጀምረን የኢትዮጵያን ገጽታና መልክ ለመቀየር በተደጋጋሚ ስንናገር እንደነበረው ይህ አሁን የተሰባሰብንበት አዳራሽ የዛሬ 5 አመት በዚህ መልክ የሚያስቀምጥ አልነበረም። ይሄን መቀየር ስለቻል ግቢውን መቀየር ስለቻል ቀስ ይያል ወደ አዲስ አበባ ወደ ከተማው ማደግ የቻልንበት ሁኔታ ተፈጥሯል። ነገር ግን አዲስ አበባን ብቻ መቀየር ኢትዮጵያን መቀየር ስለማይሆን ከአዲስ አበባ ጀምሮ መስፋት ለሚያስፈልግ ቀደም ብለን ከቢሮ ወደ ከተማ ከከተማ ወደ አገር ባልነው መሰረት አዲስ አበባ ላይ ሰራናቸው ስራዎች ትምህርት ወስደን ልምድ ቀስመን የማስፋቱን ስራ ዛሬ በይፋ የምንጀምር ይሆናል። የኮሪደር ልማት ዋነኛ ዓላማ እና ሐሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት ነው። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት። መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር ያየ ከተፈጥሮ ጋር የተስማማ ማረፍ ቢያስፈልገው ያረፈ በሰው ልጅ ክብር ልክ እየተጸዳዳ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የይመጥን ሰዎችን አብሮ ማዘጋጀት ይፈልጋል። በእግረኛ መንገድ ለይቶ መጓዝ የሚችል መኪኖች ለእግረኛ ቅድሚያ የሚሰጡ ስርዓትና ህግ የሚያከብሩ እንዲሆኑ አርጎ መቅረጽ፣ ውሃን፣ ዛፍን፣ ንጹህ ከባቢን በከተማችን ማየት መጠበቅ የሚያስችል ባህል መገንባት ያስፈልጋል። የኮሪደር ልማት ከዚህ አንጻር የእሳቤው መሰረት ህዝቡን ለመጪው ዘመን ማዘጋጀት፣ ዘመንን ደግሞ ለህዝብ ማዘጋጀት ነው። ከተሜነት ወደንም ጠላንም እያደገ
የሚሄድ ኩነት ነው። ከተሜነት ግን በጥግግት መኖር ማለት አይደለም። በላስቲክ በቆርቆሮ መጸዳጃ ቤት ሳይኖር አንድ አካባቢ የተከማቸ ህዝብ ማለት አይደለም። ከተሜነት ማለት መሰረተ ልማት ያለው፣ በቂ መንገድ ያለው፣ በቂ መብራት ያለው፣ በቂ ቴሌኮም ሰርቪስ የሚገኝበት፣ ሰው ቢታመም በፍጥነት ሆስፒታል ሄዶ መታከም የሚችልበት፣ ነፍሰ ጡሮች ህይወታቸው ለአደጋ ሳይጋለጥ በሰላም መገላገል የሚችሉበትን የአምቡላንስ ሰርቪስ የሚያገኙበት፣ ትምህርት በቅርብ ርቀት የሚገኝበት፣ እንደ ከዚህ ቀደሙ እንደኛ ዘመን ግማሽ ቀን ተጉዞ መማር ሳይሆን ሁለት ሶስት ሰዓት ተጉዞ መማር ሳይሆን በቅርብ ርቀት ተማሪዎች ትምህርት የሚያገኙበት፣ ሀብታሞች ከፍለው የሚዝናኑበት ስፍራ ካላቸው እጃጠሮች ደግሞ በሰፈራቸው ወጣ ብሎ በልካቸው ፓርክ አግኝተው የሚኖሩበት ከባቢ መፍጠር ማለት ነው። ያንን የከተማ ፍላጎትና መሻት ኢትዮጵያ ውስጥ መስራት ይኖርብናል። ከተማ ለመስራት የሚያስችሉ ሁሉም ነገሮች ኢትዮጵያ አላት። ያን መጀመር ነው። ፍጥነት መስራት በመቻል ኢትዮጵያን በከተሜነት ዘመን ባህሉ የተቀየረ በዚያ ልክ መኖር የሚችል ማህበረሰብ ማድረግ የብልጽግና ጉዟችን አንድ አካል ነው። ይህንን ማድረግ ከእሳቤ የሚነሳ ጉዳይ ቢሆንም በርካታ ችግሮች፣ ኔጌቲቭ ኢነርጂዎች፣ የአይቻልም እሳቤዎች በስፋት የሚሰራጩበት ሀገር ከተማ በሚሆንበት ሰዓት ምንም እንኳ እሳቤው የቀና ቢሆንም ያን ደፍሮ መተግበር ያስቸግር ይሆናል። እኛ ግን ሁሌም እንደምታውቁት የችግሮቻችን እስረኞች አይደለንም። የራያችን መንገደኞች ነን። ችግሮች አያስሩንም። የሚገፋን ፎርስ ትልማችን፣ እቅዳችን፣ ራያችን ነው። ራያችን የበለጸገች ኢትዮጵያ፣ የማትለመን ኢትዮጵያ፣ የተፈራች የተከበረች ኢትዮጵያን መፍጠር ነው። ያ ህልም ትልቅ ነው። ያ ህልም ፈተና አለበት። ያ ህልም አያግባባም። እንደምታውቁት ከተማ ሰርተን አናቅም፣ ካምፕ ነው የሰራ ነው። አሁን ከተማ መስራት ሲጀመር ሁሉም ሰው እኩል ሊግባባ አይችልም። ሰዎች ታጭቆ የሚኖሩበት ከባቢ እንጂ የጸዳ ከተማ ሰርተን ስለማናቅ እንደ ሀገር አሁን ስንጀምር አንዳንዴ ዲዛይን ይበላሻል፣ አንዳንዴ ወርክማንሺፑ ኳሊቲ ያንሰዋል፣ አንዳንዴ ጊዜ ይዛባል፣ አንዳንዴ ገንዘብ ያጥራል። ጀማሪዎች ስለሆን በዚህ ሁኔታ ማለፍ ግድ ይላል። ይሄን የሚተቹ ሰዎች ከተማ እንደዚህ አይገነባም፣ ትክክል አይደላችሁም፣ ክረምት አይሰራም፣ ማታ አይሰራም የሚሉን ሰዎች ደግሞ እንዳንሰማቸው ከተማ ሰርቶ አያውቁም። ከተማ ሰርቶ የማያውቅን ሰው ከተማ እንዲህ ይሰራል ብለን መስማት አንችልም። ከአሁን በኋላ ግን ከተማ እኮ እንዲህ አይሰራም፣ ፒያሳ ሲሰራ ቢባል ያምራል። ከዚህ ቀደም ያለው ወግ ነው ሲዳሩ ማልቀስ እንደሚባለው ካልሆነ በቀር ለትችት አይመችም ለማለት ነው። እሳቢያችን በእጦት ላይ፣ ባይቻልም ላይ፣ ባይሳካም ላይ የተንተራሰ አይደለም። እጦትን ተሻግሮ ችግርን ተሻግሮ ከልማት እሳቤ ይቻላል፣ አለን፣ ማሳካት እንችላለን ከሚል እሳቤ የመነጨ ነው። አዲስ አበባን በሚመለከት ብዙ አሉባልታ ሰምታችሁ ሊሆን ይችላል። ዛሬ ለመላው የኢትዮጵያ ሕዝብ መግለጥ የሚፈልገው እውነት በአዲስ አበባ ኮሪደር ልማት 1% ሀሳብ 1% ከየትም ዓለም አልወሰድንም። ሀሳቡም ገንዘቡም የኢትዮጵያውያን ነው። ስራውም የኢትዮጵያውያን ነው። ኢትዮጵያን ባለሀብቶች ቤታቸውን በማፍረስ ብቻ ሳይሆን ማሽነሪዎቻቸውን፣ ገንዘባቸውን በመስጠት ሀሳብ በመደገፍ ረድተውናል። ከኢትዮጵያውያን ውጭ ግን አንድ ብር ያገዘን ማንም ኃይል የለም። ስለዚህ ኢትዮጵያውያን ከፈለግን እንችላለን ማለት ነው። አሁንም ሁለተኛውን ዙር ስናውጅ የተረፈ ገንዘብ ኖሮን አይደለም፣
ግን እጦት አያስረንም። የደህነት እሳቤ አያስረንም። አይቻልም ገቶኛ ነው ያቆመንም። እንችላለን፣ እንሰራለን። ህዝባችን ጉልበታችን ነው። ህዝባችን ሀብታችን ነው። ኢትዮጵያውያን ከፈለጉ ጭንቅላት አላቸው። የማድረግ ያልተገደበ ብቃት አላቸው። ያንንም መመንዘር ከቻል አዲስ አበባንም ቀሪ ከተሞችንም ኢትዮጵያንም መቀየር እንችላለን የሚል ሙሉ እምነት አለን። የእምነታችን መሰረት ለህዝባችን ለሀገራችን ያለን ፍቅርና እምነት ብቻ ነው። ይህ እምነትና ፍቅር ደግሞ እንኳን ከተማን መስራት ከዚያ ያለፈም ችግር ቢሆን እንደሚያሻግር ተራራ መናድ እንደሚችል በተግባር ከልምድ የተማርነው ስለሆነ ነገ በሚጀምረው ስራም ይህ እንደሚደገም ባለሙሉ እምነትና ተስፋ ነኝ። ክብርት ከንቲባ፣ የተሳተፋችሁ የኮሪደር ልማት አስተባባሪዎች፣ ክቡር ምክትል ከንቲባ ጃንጥራር አባይ፣ የከተማችን ስራ አስኪያጅ የነበሩት አቶ ጥራቱ፣ የብልጽግና ኃላፊ አቶ ሞገስ፣ ዛሬ ደግሜ ላሳስባችሁ የምፈልገው ባለፉት 4 ወራት ገደማ የነበራችሁበት የስራ ሂደት እጅግ አስቸጋሪ ነበር። ዝናብ ብዙ ጊዜ መጥቷችኋል፣ በፀሐይ ተቃጥላችኋል፣ በምሽት በየመንገድ ተጉዟችኋል። ከኔም ጋር ከኮንትራክተሮችም ከሚሰሩ ሰዎችም በርከት ላለ ጊዜ ተጨቃጭቃችኋል፣ ተጣልታችኋል፣ ሌቦችም አስቸግሯችኋል፣ ገንዘብም አንሷችኋል። የህዝቡና የመንግስት ፍጥነትና ዲማንድም በብዙ ፈትኗችኋል። ያ ፈተና ግን ከተማን ለመስራት ትምህርት የወሰዳችሁበት፣ ምንም እንኳን የደከማችሁ ብትሆኑ ይሄው ዛሬ መላው የከተማችን ነዋሪ ተወካዮችና የኢትዮጵያ ህዝብ በታላቅ አክብሮት ለምስጋና የጠራችሁና ያመሰገናችሁ ስለሆነ ያለፉት 4 ወራት መከራ መልካም ፍሬን ስላፈሩ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። ክብርት ከንቲባ፣ የዛሬ 3 ዓመት ገደማ የአዲስ አበባ ከተማ ነዋሪዎች ምንም የሚጨበጥ ነገር ሳያዩ በእምነትና በፍቅር ብቻ እስከ ምሽቱ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ሙሉ ቀን ተሰልፈው በምርጫ ፍቅራቸውን፣ አጋርነታቸውን፣ አብሮነታቸውን አሳይተዋል። አዲስ አበባ የዛሬ 3 ዓመት በምርጫ ያሳየችው ሰልፍ የሰላም ጥማትና ፍላጎት፣ ለመንግስት የሰጠችው ይሁንታ ኮሪደር ያንስባት እንደሆን እንጂ አይበዛባትም። ህዝባችን በምርጫ ላሳየን አክብሮትና ፍቅር አሁን ከደከምነው በላይ ደክመን ብንሰራ፣ አሁን ካደረግነው በላይ ብናደርግ የሚገባው ህዝብ ስለሆነ፣ የመረጣችሁም እንድትሰሩለት ስለሆነ በስራችሁ መመስገናችሁ ብቻ ሳይሆን ለዛ ክብር ለሚገባው ህዝብ የሚገባውን ስራ ማሳየት ስለቻላችሁ በአዲስ አበባ ከተማ ነዋሪዎች ስም በድጋሚ ላመሰግናችሁ እፈልጋለሁ። ክብርት ከንቲባ፣ የኛ ጉልበትና አቅም ህዝብን ማስተባበር ነው። ህዝብ የማይነጥፍ ጉልበት ስላለው ህዝብ አስተባብረን 40 ቢሊዮን ችግኝ መትከል ችለናል። ኢትዮጵያውያን ድንቅ ታሪክ የሰራችሁትና ልትኮሩ ይገባል። በእናንስም ስንሰባሰብ ብዙ ልንሰራ እንደምችል ስለሚያሳይ ህዝብ ማስተባበር አንዱ የሀብታችን ምንጭ ሲሆን ሁለተኛው ግን ህዝብን ማክበር ነው። ማስተባበር ብቻ ሳይሆን ማክበር ያስፈልጋል። ክብር የሚገባው ህዝብ ስለምንመራ ሶስተኛው ማገልገል ነው። ህዝብን ማገልገል ማለት በ8 ሰዓት ክፍያ ስራን አለማስላት ማለት ነው። ለ8 ሰዓት ተከፍሎኛል፣ 8 ሰዓት ከሰራው በቂ ነው የሚል እሳቤ ኢትዮጵያን አያበለጽግም። ከዚያ ባሻገር መትጋት አለብኝ የሚል እምነትና በስራ የሚገለጥ ማንነት ያስፈልጋል። ይህን የአዲስ አበባ ከተማ አመራሮች በሙሉ
ክብርት ከንቲባን ጨምሮ ባለፉት 3 ወራት 4 ወራት 5 ወራት በነበረው ስራ እኔም መላው ከተማ ነዋሪው አገልጋይ መሆናችሁን ያሳያችሁበት ጊዜ ስለሆነ የባለፈው 4 ወር እንደመጀመራ ሴሚስተር ኮርስ ተወስዶ ባሁን ሁለተኛው ኮርስ ግን በጣም የተሻለ የፈጠነ ያማረ ነገር እኔና የአዲስ አበባ ከተማ ነዋሪዎች ከናንተ እንጠብቃለን። አዲስ አበባ ላይ ፕሮግረስ ነው እንፈልገው። ትናንት 3 ኮሪደር ሰሰራን አሁን 5 ከጨመር በቁጥር ኢንክሪመንታል እድገት ካለ እሱ ግሮዝ ነው። 10% 5% የሚባል ነገር ግሮዝ ነው። እኛ ምን ፈልገው ፕሮግረስ ነው። ፕሮግረስ ደግሞ ግሮዝ ፕላስ ኤቲክስ ነው። ባለፈው በሰራነው ስራ ጥቂት ሰዎችም ቢሆን አስከፍተን ሊሆን ይችላል። ያ የግሮዝ መነሻ ነው። በሁለተኛው ጉዞ ግን ኤቲክስ መጨመር አለበት። ጩሉሌዎች በገንዘብ ትመና 10 ብርና 5 ብር እንዳይለቃቅሙ 2-3 ሌየር ቼክ ምናረግበት መንገድ መከተል አለብን። የምንሰራውን ስራ ከባለፈው በላይ ኮሙኒኬት ያደረግን ህዝቡን ያሳተፍን መስራት አለብን። ለምን ግሮዝ ብቻውን የምናስበውን ብልጽግና አያረጋግጥም። ኤቲክስ ያስፈልጋል። ኤቲክስና ግሮዝ ከተደመሩ ደግሞ ፕሮግረስ ነው የሚሆነው። ፕሮግረስ ማለት ከሰራነው ፒያሳ ከሰራነው ቦሌ ከሰራነው ሜክሲኮ የተሻለ ነገር መስራት፣ ያ ደግሞ በንጹህ እጅ በንጹህ አምሮ በንጹህ ልቦና መሆን ይኖርበታል። ባለፈው በሰራነው ስራ ምንም እንከን አልነበረውም። እንከን አልባ ነው፣ አልጋ ባልጋ ነው ብለን ልንመጻደቅ አንችልም። ብዙ ባለሀብቶች አስከፍተናል። አጥራቸውን ካጠሩ በኋላ በሳምንቱ አፍርሱና ገንቡ ብለናቸዋል። ቀለም ከቀቡ በኋላ ቀለማቸውን ቀይሩ ብለናቸዋል። ይሄን በአዲስ አበባ ከተማ አስተዳደር ስም ለመላው የከተማችን ነዋሪዎች በድጋሚ እኔ ይቅርታ ጠይቃለሁ። ካለማወቅ ስላጠፋን በሁለተኛው ዙር ኮሪደር ብዙ ነገር እንደምናርም ተስፋ አድርጋለሁ። ክብርት ከንቲባ በከፍተኛ ታማኝነትና ትጋት እርሶና እርሶ ቲም ሰርተዋል። ከፍተኛ ጥረት ታይቶባችኋል። በሚቀጥለው ስራችሁ ጥንቃቄ የሚያስፈልገው ብዬ የማስበው ነገር ቫልዴሽን መጠበቅ የለብንም። ማንም ሰው በአዲስ አበባ የኮሪደር ልማት ስራችን ላይ መተቸት የተፈቀደ ቢሆንም እኛ ስራውን የምንሰራ ሰዎች ግን ከማንም ሰው የኤክስ እና ራይት ይሁንታ ወይም ቫልዴሽን አንጠብቅም። በንጹህ አእምሮ በህጠና መንገድ የህዝባችንን ኑሮ ለመለወጥ ስለምንሰራ በአሉባልታ የምንቆም ወይም በውዳሴ የምንዘናጋ እንዳንሆን ከስራችን ጋር ብቻ ጋብቻ መፍጠር ይኖርብናል። የሰዎች ምስጋናም የሰዎች ወቀሳም ሚዛኑን ስቶ ስራችንን እንዳያበላሽ ቫልዴሽን ሳንጠብቅ ለህዝባችን በገባነው ቃል መሰረት በታማኝነት በመስራት ለልጆቻችን ምቹ ከባቢና ሀገር መፍጠር ይጠበቅብናል። ክብርት ከንቲባና አዲስ አበባ የስራ ኃላፊዎች፣ ካሁን በኋላ አንድ አመት ከአስር ወር ገደማ የስልጣን ዘመን አላችሁ። በዚህ 2 አመት ባልሞላ ጊዜ ውስጥ ከተማችሁን ለመቀየር እድል አግኝታችኋል። ይህ እድል ነው፣ ብዙዎች ያላገኙት እድል ነው። ይሄን ጊዜ ተጠቅማችሁ በሚቀጥሉ 2 አመታት ማክሲመም ስራ ብትሰሩ እድሜ ልካችሁን ካለ ቁጭት ካለ ሪግሬት ትኖራላችሁ። ለምሳሌ በሚቀጥለው 2 አመት ግንቦት በሚካሄድ ምርጫ አሁን ያለው መንግስት በአዲስ አበባ ባይመረጥ ከግንቦት 30 እስከ መስከረም 30 የስልጣን ሽግግር በሚደረግበት 3 ወር ጊዜ ውስጥ ተጨማሪ ኮሪደር ሰርተን ነው እናስረክበው።
ምክንያቱም የኛ መገለጫ ባገኘናት እድል ባገኘናት ሲዝን ዘመን የማይሽረውን አሻራ ማስቀመጥ እንጂ እስከ ምርጫ መስራት ካልተመረጥን ደግሞ እስክናስረክብ ማኩረፍ አይደለም። በዚህ ሐሳቤ በከፍተኛ ትጋት የሚቀጥለውን ኮሪደር እንድትሰሩ ከወዲሁ አደራ እያልኩ የሚቀጥለው ኮሪደር ዛሬ በይፋ የሚታወጅ ቢሆንም የባለፈው ኮሪደር ምንም ነገር የቀረው ስራ የለም ማለት ሳይሆን የባለፈው ኮሪደር የቀሩት ስራዎች ጊዜ የሚጠይቁ መትከልም መገንባትም ማጽዳትም ጊዜ የሚጠይቁ እነሱ ጊዜያቸውን ጠብቀው እየተሰሩ ሁለተኛው ዙር ግን ከነገ ጀምሮ የዝግጅትና የተግባር ስራ እንቅስቃሴ የሚጀመርበት ይሆናል። አዲሱ ኮሪደር እስካሁን ከሰራናቸው ሰፋ ይላል። ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ያለውን ከዚህ ቤተ መንግስት ጀምሮ ከአዋሬ ጀርባ ካሳንቺስ አካባቢ ያለውን በጣም ያረጀ ከባቢ እንደ ፒያሳ የመቀየርና ከመስቀል አደባባይ ወደ ሜክሲኮ ከሜክሲኮ ወደ አድዋ ድልድይ የሚሰራውን የተጀመረውን ስራም ጨምሮ ማጠናቀቅ የክብርት ከንቲባ አዳነች አቤቤና በሳቸው ስር የሚደራጁ ቲሞች ስራ ይሆናል። ይህንን ኮሪደር ልክ እንደ ፒያሳ በፍጥነት በጥራት ህዝብ አወያይተው ድንቅ ስራ በመስራት አዲስ ምልከታ በአዲስ አበባ ላይ እንደሚጨምሩ ተስፋ እናደርጋለን። ሁለተኛው ኮሪደር ምክትል ከንቲባ ጃንጥራር አባይ የሚመሩት ሆኖ ከሳውዝ ጌት መገናኛ ከመገናኛ መስቀል አደባባይ ድረስ ይሆናል። ዋናውን ከመስቀል አደባባይ ወደ መገናኛ የሚሄደውን ኮሪደር ጃንጥራር አባይ ይመሩታል። ሶስተኛው ኮሪደር አቶ ሞጎስ ባልቻ የሚመሩት ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን ቀበናን አዋሬን ይዞ የሚሄደው የሪቨር ፕሮጀክት ይሆናል። በከተማችን ላይ ከፍተኛ የሆነ ለውጥ የሚያመጣ ስራ ነው። አራተኛው ኮሪደር አቶ ጥራቱ የሚመሩት ከአፍሪካ ኮንቬንሽን ሴንተር አሁን በጀመሩበት ሰፈር እስከ ጎሮ ያለውን የሲኤምሲ ቀጠና ይሆናል። የተጀመረ ስራ አለ፣ እሱን ማጠናቀቅ ይኖርባቸዋል። ዶክተር ጀማሉ ከዚህ ከአራት ኪሎ በሽሮ ሜዳ እስከ እንጦጦ ከእንጦጦ እስከ ቦታኒካል ጋርደን ያለውን ዶክተር ጀማሉ ይይዛሉ። አቶ ጥላሁን ከእንጦጦ ጀምሮ በፒያሳ በፍሬንድሺፕ ወደ ፒኮክ የሚሄደውን የሪቨርሳይድ ፕሮጀክት ይይዛሉ። ስድስት ኮሪደሮች ይኖሩናል። ከዚህ በተጨማሪ ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ። በሚቀጥለው ኮሪደር ምርቃት ጎንደርና ቢሾፍቱም ተመርቀው አብሮ ማየት እንፈልጋለን። ሁለተኛ አቶ ጃንጥራር አባይ ከሳውዝ ጌት መገናኛ ከመገናኛ መስቀል አደባባይ ካለው በተጨማሪ ደሴና ሰመራ ኮሪደርን በመምራት ከከንቲቦቹ ጋር እንዲሁ ይመራሉ። ሶስተኛ አቶ ሞገስ ባልቻ ከጣሊያን ኤምባሲ በታች የሚሄደውን ሪቨርሳይድ ፕሮጀክት እየመሩ የጅጅጋ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ኢንጂነር መሐመድ የኢትዮጵያ መንገዶች ባለስልጣን ዋና ስራ አስፈጻሚ የሐረር ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። አቶ ጥራቱ የአርባ ምንጭ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ። ወይዘሮ ዓለም ፀሐይ ጳውሎስ የሐዋሳ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ።
ባህር ዳር አዳማና ሸገር ከአዲስ አበባ ስለማያንሱ ያላቸውን ሀብት ሰብስበው ራሳቸውን መቀየር ስለሚችሉ በሚታገዙ ከተሞች ውስጥ አልተካተቱም። በድምሩ የኮሪደር ልማት በተወሰነ ደረጃ ይጀምሩ በአዲስ አበባ ከተማ እየታገዙ ጎንደር፣ ደሴ፣ ሰመራ፣ ጅጅጋ፣ ሐረር፣ ቢሾፍቱ፣ ሐዋሳና አርባ ምንጭ የተካተቱ ይሆናል ማለት ነው። በአዲስ አበባ ኮሪደር ውስጥ አሁን በከተማው የሚመራው ቦሌን እንደ መነሻ ብትወስዱ ቦሌ ኤርፖርትን፣ ከቦሌ ኤርፖርት መገናኛ፣ ከመገናኛ ሲኤምሲ ፀሐይ ሪሴት አካባቢ፣ ከሲኤምሲ ጎሮ ቢሾፍቱ መውጫ፣ ከጎሮ ተመልሶ ቦሌ ድረስ ያለውን ይሸፍናል። ምን ማለት ነው? 30 40 ኪሎ ሜትር ሊሆን ይችላል። ሁለተኛ ቦሌን ይዘን መስቀል አደባባይ 4 ኪሎ ብንደርስ 4 ኪሎ መልሰን ከመገናኛ ጋር በእንግሊዝ ኤምባሲ እናገናኛለን። ከመስቀል አደባባይ ቀደም እንዳነሳሁት መሃለኛውን መንገድ በ22 ይዘን ከመገናኛ እናገናኛለን። ከመስቀል አደባባይ ሜክሲኮ፣ ከአራት ኪሎ ፒያሳ፣ ከፒያሳ መልሶ ሜክሲኮ ይገናኛል። ከሜክሲኮ በቄራ አድርጎ ተመልሶ ቦሌ ይገባል። ከዚህ በተጨማሪ ሁለቱ ሪቨርሳይድ ፕሮጀክቶች ከጣሊያን ኤምባሲና ከቻይና መንግስት ጋር የምንሰራው ሪቨርሳይድ ፕሮጀክት ከተማውን አቋርጦ የሚሄዱ ስለሆነ የጉለሌ ቦታኒካል ጋርደን ከእንጦጦ ጋር እናገናኛለን። እንጦጦን ከጫካ ጋር እናገናኛለን። አንድ ሶስተኛ አዲስ የከተማ አካል እንጨምራለን ማለት ነው። እሱ ሲጨመር ነው በተሟላ መንገድ አዲስ አበባ እንደ ስሟ አዲስ የምትሆነው። ይህንን ስናደርግ ያልደረስንባቸው አካባቢዎች በትዕግስት መጠበቅ አለባቸው። ከፍተኛ ጉልበት፣ ገንዘብ የሚጠይቅ ስራ ስለሆነ በአንድ ጊዜ ከተማውን በሙሉ አፍርሰን መስራት አንችልም። በአንድ ጊዜ አፍርሰን መስራት የምንችል ከሆነ እስካሁንስ ለምን ቆሸሽን የሚል ጥያቄ ደግሞ ያስነሳል። 10 ሚሊዮን ህዝብ ገደማ ወጥቶ የሚገባበት ከተማ በሁለት ሶስት አመት ውስጥ በተሟላ መንገድ ገንብቶ የምንፈልገውን ከተማ መፍጠር ያስቸግራል። ለዚያ የተወሰነ መታገስ ያስፈልጋል። ታዲያ ሳንጨርስ ለምንድን ነው ወደ ክልል ከተሞች የወጣ ነው የሚል ጥያቄ ደግሞ ካለ፣ ሁልጊዜም አዲስ አበባ ለአፍሪካም ለኢትዮጵያም የልምድ የትምህርት መነሻ ስለምትሆን ከወዲሁ መስራት ከጀመሩ እነሱም ልምድ እየወሰዱ እየተስፋፋ በሀገር ደረጃ ያለንን የከተሞች ስራ በአጠረ ጊዜ ውስጥ ለመከወን ስለሚያገዝ ነው። በአዲስ አበባ ከተማ ያልተካተተ ክፍለ ከተማ በራሱ አቅም ኮሪደር መጀመር ይችላል፣ በማፍረስ በማጽዳት። ዋናው በከተማ የሚመራውን ገለጽኩ እንጂ ከተማው የማይመራቸውን ክፍለ ከተማ ደረጃ መቀጠል ይቻላል። በክልል ከተሞችም እንደዚሁ ከጠቀስኳቸው ውጪ በክልሎች፣ በከተሞች፣ በዞኖች የሚሰሩ ስራዎች ክፍት ናቸው። በራስ አቅም እየሰሩ መቆየት ይቻላል። በዚህ ሂሳብ ከተሞችን የማዘመን የመቀየር ስራችንን የምንሰራ ሲሆን ክብርት ወይዘሮ ጫልቱ ሳኒ በክልል ከተሞች የተጀመረውን ኮሪደር በተሰጠው አቅጣጫ መሰረት እየተከታተሉ በሚቀጥሉት 6-8 ወራት 10 ወራት ደግሞ ከአዲስ አበባ ወጣ እያል አዳዲስ ኮሪደር የምናይበትና የምናስመርቅበት ጊዜ እንደሚሆን ተስፋ አደርጋለሁ። ይህ ስራ ሲሰራ በአዲስ አበባም ከአዲስ አበባ ውጭም ብዙ ሰዎች ካሰቡት ካቀዱት ከተለሙት መንገድ ውጪ ቤታቸውን አጥራቸውን ሊነካ ይችላል። ሰው ደግሞ መሬቱ ሲነካ አጥሩ ሲነካ አይወድም። ይህንን በውይይትና በምክክር ለኮሙናል ኢንትረስት ለጋራ ጥቅም ለጋራ እድገት እንደሆነ እያሳመንን እያወያየን የምንሰራ ይሆናል። የአዲስ አበባ ከተማ ነዋሪዎች፣ በተለይ አንዳንድ ባለሀብቶች ኤክስትራ ኦርዲነሪ የሆነ ሰፖርት አድርጋችኋል። በባለፈው ስራ ቤታቸውን፣ ህንጻቸውን፣
አጥራቸውን በማፍረስ በዚሁ ሂደት ውስጥ ለመጠቀም የሞከሩ እንዳሉ ሁሉ በከፍተኛ ደረጃ ያገዛችሁ ሰዎች አሁንም አግዙ ማለት ትናንት ብዙ አወጣችሁ ነገም ብዙ ማውጣት ተገቢ ሆኖ ሳይሆን መርዳት ስለምትችሉ እርዱ። በሐሳብም በገንዘብም ዋናው እንዲወሰድብን የማንፈልገው ሐሳብ የመርዳት አቅማችን እንዳይነጥፍ ማድረግ ነው። እናንተም ያደጋችሁ ህዝባችሁን ያገዛችሁ የሚተግባር መከጠይ ኖርበታል። ህዝቡ እንዲያግዘን በየደረጃ ያለው አማራር እንዲያግዘን የውጭ ዲፕሎማቶች ባለፈው ስላልገባቸው ወይም ባንዳንድ ምክንያት ድጋፋቸው አነስተኛ ነው በዚህኛው ተረርተው እንዲያግዙን በጋራ እንድንቆም ለአፍሪካ ምልክት እንድንሆን ለአፍሪካ አሪያ እንድንሆን ሰርተን መለወጥ እንደሚቻል እንድናሳይ የሚተቹ የሚከሱ የሚቃወሙ ሰዎችም አይተው በተግባር እንዲጸጸቱ ማድረግ እንድንችል በጋራ በትብብር መንፈስ እንድንሰራ አደራ ያልኩ ክብርት ከንቲባ ከነገ ማታ ጀምሮ በአዲስ ኮሪደሮች እንድንገናኝ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።